የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ ችሎት በድምፃዊ ሀጫሉ ግድያ ወንጀል ቀጥተኛ ተሳትፎ አለው በሚል ተጠርጥሮ በቁጥጥር ስር የሚገኘው ከበደ ገመቹ ላይ ፖሊስ የጠየቀውን 15 ቀን የምርመራ ጊዜ ፈቀደ። መርማሪ ፖሊስ ለፍርድ ቤቱ በሰጠው ቀጠሮ ያከናወነውን የምርመራ ውጤት አብራርቷል። ይሁንና ከድርጊቱ ጀርባ ሆነው ያቀነባበሩ አካላትን በቁጥጥር ስር ለማዋል ሰፊ የክትትልና ምርመራ ስራ እየተከናወነ በመሆኑና በሌሎች ጉዳዮች ላይ ምርመራ ለማካሄድ 14 ቀን ይፈቀድልኝ በማለት አመልክቷል። መርማሪ ፖሊስ ተጠርጣሪው ለፍርድ ቤቱ የሚሰጠው አስተያየት የለም ብለዋል። ፍርድ ቤቱ ከወንጀሉ ክብደትና ውስብስብነት አንጻር ፖሊስ የጠየቀውን 14 ቀን የምርመራ ጊዜ ፈቅዷል። ውጤቱን ለመጠባበቅ ለነሐሴ 19 2012 ቀጥሯል። እነ ጥላሁን ያሚ ጋር በግድያ ቀጥተኛ ተሳትፎ ነበረው በሚል ወንጀል የተጠረጠረው ከበደ ገመቹ ከተሰወረበት አዲ አድሬ አካባቢ ሐምሌ 3 ቀን በፖሊስ ቁጥጥር ስር መዋሉ አይዘነጋም። ዘገባው የሪፖርተራችን ጥላሁን ካሳ ነው።